የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለይሳ አደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ዛሬ የምንነጋገረው የሕማማት የመጀመሪያው ቀን የሆነውን ሰኞ፣ የሕማማት ሰኞ፣ የሰሙነ ሕማማት ሰኞ ምን የተደረገበት ነው? በዚህ ቀን ጌታችንን አልገረፉትም፣ በዚህ ቀን ጌታችንን አልሰቀሉትም። ነገር ግን በዚህ በሰኞ ዕለት፣ በሕማማት የመጀመሪያው ቀን ሰኞ፣ ለምንድን ነው ሰሙነ ሕማማት ተብሎ የተሰየመው? በዚህ ቀንስ ምን የተደረገበት ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን ማለት ነው። ከዛ በፊት ግን መጀመሪያ በሕማማት ሰኞ ጌታችን ያደረገውን ወይም ደግሞ የሆነውን ነገር በማቴዎስ ወንጌል ምዕራፍ 21 ቁጥር 18 ጀምሮ ያለውን ኃይለ ቃል በጥቂቱ አንብበን እንጀምራለን ማለት ነው። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኝባትምና ለዘላለሙ ፍሬ ያገኝብሽ አላት። በለሲቱም ያን ጊዜ ደረቀች የሚል ኃይለ ቃል እናገኛለን ማለት ነው። የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ የሰሙነ ሕማማት የመጀመሪያ ሳምንት ላይ ቤተክርስቲያናችን ይህንን ኃይለ ቃል መነሻ አድርጋ ሰኞ ዕለት ምን እንደተፈጸመ ቤተክርስቲያናችን ታስተምራለች። ነገር ግን በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ አልተሰቀለም፣ አልተገረፈም። ነገር ግን ሲሰደብ ነበረ፣ በሱ ላይ ሲዶልቱበት ነበረ። ስድብም ሕማም ነው። ሕማሙ የሚጀምረው በዕለተ ሰኞ፣ ሰሙነ ሕማማት ብለን በምናከብረው በመጀመሪያው ሰኞ ነው ማለት ነው። ይህ እንዴት ሆነ? ለምንስ ሆነ ካልን ደግሞ ፈሪሳውያን እሁድ ዕለት ባደረገው በበዓለ ሆሳዕና ዕለት ባደረገው ነገር ተበሳጭተው ስለነበረ እውራንን ስላበራ፣ ደዌያንን ስለፈወሰ፣ በሽተኞችን ስላዳነ፣ ሽባውን ስለተረተረ፣ ሌሎች ድንቅ ድንቅ ተአምራትን ስላደረገ ስለምን በእሁድ ቀን ይህንን አደረገ ብለው ተበሳጭተው ነበርና፣ በዕለተ ሆሳዕናም እንዲሁ በሕፃናት አፍ ሕፃናትን እንኳን ዝም እንዲሉ በላቸው ሲሉት፣ እርሱ ግን ሕፃናት እንኳን እኔን ማመስገን ቢያቆሙ ድንጋዮች እንኳን አፍ አውጥተው የሰውን ልጅ ያመሰግኑታል እንዳለ፣ ድንጋዮች እንኳን ሆሳና በአርያም እያሉ ሲያመሰግኑት እንደነበረ ስለተመለከቱ በዚያ የተበሳጩ ፈሪሳውያን ወዲያው ነገ ስብሰባ አለ ብለው ፈሪሳውያን ተሰብስበው ሰኞ ዕለት ስብሰባ የጀመሩበት ነው። ታዲያ በሰኞ ዕለት በጀመሩት ስብሰባቸው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት ይህንን ያደርጋል ብለው ሲሰድቡት፣ ሲዘብቱበት፣ ሌላም ነገር ሲያደርጉ፣ ሲዶልቱበት ከቆዩ በኋላ ነገር ግን ምንም አይነት ፍሬ ሳያፈሩ ያንን ስብሰባቸውን ተበትኗል ማለት ነው። ስለዚህ ሕማሙ፣ መከራው፣ ስቃዩ የሚጀምረው ዕለተ ሰኞ ፈሪሳውያን ተሰብስበው ጌታችን ያደረገውን ተአምራት ሁሉ ሲነግፉ ሲሰድቡት ስለነበረ ከስድቡ ጀምሮ በዕለተ ሰኞ ሕማሙ ይጀምራል ማለት ነው። ሕማማት ማለት እንግዲህ በፊት ተነጋግረናል፣ ስለ ሕማማት ብዙ ነገር ስለተነጋግርን ድጋሚ እዛ ትምህርት ውስጥ አልገባም። ታዲያ በዚህ ቀን ደግሞ በአንጻሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰኞ ምን አደረገ? በሕማማት ሰኞ የመጀመሪያው ቀን ምን አደረገ የሚለውን ስንመለከት ቅድም የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ጀምሮ ያየነውን ኃይለ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ የሆሳዕናን በዓል ካከበረ በኋላ ሕማማት ብለን የምናስበው ቅድም በሌላ ቪዲዮም ተነጋግረናል። ሕማማት ብለን የምንጀምረው የሆሳዕናን በዓል ካከበርን በኋላ በዕለተ ሰንበት እሁድ የሆሳዕናን በዓል ካከበርን ከሰዓት ጀምሮ እስከ አርብ ማታ ድረስ ያለው ነው ማለት ነው። ይህ ለምን ሆነ ካልን ደግሞ ከሰኞ እስከ አርብ ማታ ያለው አምስት ቀናት አለ። እዚህ ደግሞ እሁድ ሆሳናን በዓል ካከበርን በኋላ ያለው ግማሽ ቀን አለ ማለት ነው። ስለዚህ አምስት ቀን ተኩል ይሆናል። ይህ ለምን ሆነ ካልን ደግሞ 5500 ዘመን የዛን የዓመተ ፍዳ የዓመተ ኩነኔ የምናስብበት ነው ማለት ነው። ስለዚህ በዚህ በአምስቱ ሕማማት ሕማማቱም የሚጀምረው በዕለተ እሁድ ተበሳጭተው ስብሰባ የጠሩበት ነው ማለት ነው። በዕለተ ሰኞ ለመሰብሰብ
እሁድ ዕለት ጌታችን ይህንን ሁሉ ካደረገ በኋላ ማታ ስብሰባ እንዳለ ተነግረው በዕለተ ሰኞም ስብሰባውን ጌታችንን ሲሰድቡ ሲዘብቱበት ከቆዩ በኋላ ስብሰባቸው ተበትኗል ማለት ሕማማቱ ከዛ ይጀምራል። በዚህ ዕለት ታዲያ የሕማማት ሰኞ ዕለት ጌታችን ምን አደረገ ስንል መርገመ በለስ እየተባለ ትጠራለች። የመጀመሪያዋ ቀን የሕማማት የመጀመሪያዋ ቀን መርገመ በለስ ተብላ ትጠራለች። የመጀመሪያ ሰኞ ማለት ነው። ስለምን መርገመ በለስ ተባለች ካልን ደግሞ ቅድም የጠቀስነው ኃይለ ቃል እንዳለ ሆኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሆሳዕና ዕለት ቢታንያ አድሮ በማግስቱ ከቢታንያ ሲመጣ ተራበ ይለናል። ቅጠል ያላት በለስ ከሩቅ አይቶ ቅድም ማቴዎስ ወንጌል ምዕራፍ 1 ላይ ተጠቀሰው እንዲሁም ደግሞ በተጨማሪ ስለዚህ ጉዳይ የማርቆስ ወንጌል ምዕራፍ 11 ቁጥር 11 ጀምሮ ስንመለከት የምናገኘው ኃይለ ቃል ነው ማለት ነው። ቅጠል ያላት በለስ ከሩቅ አይቶ ጌታችን ተራበ የሚለውን አንብበናል ቅድም። ቅጠል ያላትን በለስ ከሩቅ አይቶ ወደ በለሲቱ ቀረበ፣ ነገር ግን ከቅጠልም በቀር አንዳች ፍሬ አላገኘባትም። ከዛም በመቀጠል ጌታችን ምን አላት? ካሁን ጀምሮ ማንም ካንቺ ፍሬ አይብላ ብሎ ረገማት ማለት ነው። በለስ የተባለች አባታችን አዳምና እናታችን ሔዋን መጀመሪያ የቀጠፏት ኃጢአት ነች ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰኞ ለእኛ ምን አደረገልን ስንል እውነት ጌታችን ይህንን ምሳሌያዊ ትምህርት ሲያስተምረን ምን ለማስተማር ፈልጎ ነው ስንል እውነት ጌታችን በጠዋት ተርቦ ነው ወይ? አይደለም። የቤተ ክርስቲያናችን አስተምሮ መጽሐፍ ቅዱስ ላይ ያለውን ጥሬውን ቃል ሳይሆን ቤተ ክርስቲያናችን ተርጉማ አንድም እያለች የምታስተምርን ብዙ አስተምሮዎች አሉ። መንፈስ ቅዱስ የመራቻ አባቶች እየተረጉሙልን ማለት ነው። ጌታችንም እውነት በጠዋት ተርቦ አይደለም፣ ቢታንያ ካደረ በኋላ በጠዋት ተራበ ነው የሚለው። የተራበው ምንድን ነው? ምንስ ሊያስተምረን ፈልጎ ነው? ቅጠል ያላት በለስ ከሩቅ አይቶ ወደ በለሲቱ ቀረበ፣ ነገር ግን ከቅጠልም በቀር አንዳች ፍሬ አላገኘባትም ነው ያለው። ይቺ ቅጠል የተረገመች ቅጠል ምንድነች ካልን አባታችን አዳም በለሷ ምንድነች ስንል በለስ ኦሪት ናት። ኦሪትን በዚህ ዓለም ቢያገኛት ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ በማለት ፈጸማት ማለት ነው። ሕግ ኦሪትን ከመፈጸም በቀር በእርሷ ድህነት አላደረገባትምና ፍሬ በአንቺ አይሁን አላት። ድህነትን በአንቺ አይደረግብሽ ብሏታል። እንደ መድረቅም ፈጥና አለፈች ማለት ነው። ያቺ የተረገመች ዕፀ በለስ የተረገመችው ዕፅ ምንድነች ስንል አዳም አባታችን በገነት ሳሉ የቆረጧት ዕፀ በለስ ነች ማለት ነው። ዕፀ በለሷ ምንድነች ካልን ደግሞ ኃጢአት ነች፣ የሰው ልጅ ኃጢአት ማለት ነው። በዚህ በዕለተ ሰኞ ምን አደረገልን ካልን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአታችንን አደረቀልን ማለት ነው። ያችን ዕፀ በለስ በረገማት ሰዓት ወዲያው ደረቀች ይላል ቅድም መግቢያችን ላይ ያነበቡን ኃይለ ቃል ወዲያው ደረቀች። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በሰሙነ ሕማማት ሰኞ ዕለት የሰውን ልጅ በደል ሁሉ የሰውን ልጅ ኃጢአት ሁሉ አድርቋል፣ አጥፍቶልናል ማለት ነው። በለስ ኃጢአት ናት። የበለስ ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለም ሰፍና አገኛት ማለት ነው። በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ልክ እንደዚሁ ሲሰሩት ደስ ይላል፣ ኋላ ግን ያሳዝናል ማለት ነው። ወደ እርሷም ሄዶ ማለትም ከኃጢአት ጋር ዋለ ማለት ነው። ኃጥእ ከመባል በቀር በአንደበቱ ሐሰት በሰውነቱ ክፋት እንዳልተገኘበት ለማመልከት ፍሬ አላገኘባትም አለ። በአንቺ ፍሬ አይገኝ የሚለውም በኃጢአት ፍዳ ተይዞ የሚቀር አይኑር ማለት ነው። ስትረገም ፈጥና መድረቋ ደግሞ በአዳም ምክንያት ያገኘ ንዳ በደል በእርሱ ካሳነት እንደ ጠፋችልን ለመግለጽ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ
በዚህ በለተ ሰኞ በሰሞነ ማማት የመጀመሪያው ሰኞ ምን ተደረገ ብንል መጀመሪያ ፈሪሳውያን የተማከሩበት የመጀመሪያቸውን ስብሰባ ያደረጉበትና ጌታችንን የሰደቡበት ነው። ሁለተኛ ደግሞ መርገመ በለስ ነው። በለሲቷ ምንድን ነች ካለ ደግሞ ኃጢአት ነች። ኃጢአትን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳደረቀልን እንዳጠፋልን የምንማርበት ነው ማለት ነው። በክርስቲያናችን አንድም እያለች ብዙ ትንታኔዎች እየሰጠች በዕለተ ሰኞ ታስተምረናለች። እኛ ከኛ የሚጠበቀው ምናልባት ይህንን ቪዲዮ ቀደም ብለን ሰምተን ሊሆን ይችላል። ነገር ግን ቤተክርስቲያናችንን ልንሰግድ በምንሄድበት ሰዓት ይህንኑ ታስተምረናለችና በይበልጥ ደግሞ ይህንን ያህል ከተነጋገርን ይበቃናል። በይበልጥ ደግሞ አባቶቻችን ካህናት በስፋት ያስተምሩናል፣ ከእነርሱ እንማራለን። ለዛሬ ይህንን ያህል ከተነጋገርን ይበቃናል። ቀጣይ ደግሞ ማክሰኞ ምን ተደረገልን፣ ሮብ ምን ተደረገልን፣ ሐሙስ ምን ተደረገልን፣ አርብ ምን ተደረገ እያልን እንቀጥላለን ማለት ነው። ከዚህም በመቀጠል ደግሞ ከትንሣኤ በኋላ ያሉት ሳምንታት እንኳን ቤተክርስቲያናችን ስያሜ ሰጥታ አስቀምጣልናለች። ስለምን ስያሜ ሰጠች? የተሰጠው ስያሜ ምን እንድንማርበት ተፈልጎ ነው የሚለውን እንነጋገራለን ማለት ነው። ለዛሬ ግን ይህንን ያህል ከተነጋገርን ይበቃናል። በዕለተ ሰኞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ለእኛ አድርጎልናል ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ምናልባት አሁን እንዳጋጣሚ ይህንን ትምህርት ደርሷችሁ ከሆነ ነገ ተነጎዳ የሚለቀቁ ትምህርቶች ሊደርሳችሁ ስለማይችል ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ግን ከዚህ የሚለቀቀው ነገር በቀጥታ ይደርሳችኋል ማለት ነው። ነባር የሆናችሁ ሰዎች ደግሞ በዚህ በሰሞነ ሕማማት ዙሪያ የሚነሱ ጥያቄዎች አሉ። እነርሱን ጥያቄዎች ያልገባችሁ ግር የሚላችሁ ጥያቄዎች ካሉ እነርሱን ኮመንት ስር መጠየቅ ትችላላችሁ። እግዚአብሔር አምላካችን በፈቀደልን መልኩ በስፋት እንነጋገርበታለን ማለት ነው። አጭር ከሆነ ደግሞ እዚያው ምላሹ ይሰጣችኋል ማለት ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጻን ያብጽክሙ ለብርሃነ ትንሣኤሁ እግዚአብሔር በፍሳው በሰላም አሜን።